የምስራች ታላቅ ኮንፈረንስ በሆሳና እና አካባቢው ለምትገኙ ቅዱሳን በሙሉ በሃዲያ ዞን ሆሳና ከተማ ላይ ማስዱና ቀበሌ በገና ሜዳ ላይ ታላቅ ኮንፈረንስ ተዘጋጀ። እንደሚታወቀው በብሾፍቱ ከተማ በተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን እግዚአብሔር አምላክ ድንቅና ታምራትን ሲያደርግ አይተናል። እግዚአብሔር አምላክ ለምድራችን እንዲሁም ለዓለማችን ቀብቶ ያስመሰል እግዚአብሔር ሰላም ይደረሰላቸው አገልግሎት ብዙዎች ከጋነን ተስራት ነጻ ወጥቷል። ብዙዎች ከተለያዩ በሽታ ተፈውሷል። የጌታ ቃል ብዙዎችን አጽናንቷል። ብዙ ነፍሳትም ወደ ጌታ መጥቷል። በሰው ዘንድ መፍትሄ የታጣላቸው በሽታዎች እዚህ ፈውስን አግኝተዋል። ድንቅ ምስክሮችን በዚህ አይተናል። እግዚአብሔር ድንቅና ታምራትን አድርጓል። አሁንም በዚህ በሃዲያ ዞን በሆሳና ከተማ ማስዱና ቀበሌ በገና ሜዳ ላይ እግዚአብሔር ክንዱን ሊገልጥ ሰኔ 25 26 27 2013 ዓ.ም ታላቅ ኮንፈረንስ ተዘጋጅቶላችኋል። በእነዚህ ሶስት የአገልግሎት ቀናቶች ውስጥ የምንወዱ እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን ይገለግላል። በዚህ ዕለት የጌታ ቃል በታላቅ ኃይልና ስልጣን ይሰበካል። ጌታን በዝማሬ ከፍ እናደርጋለን። በብዙ እስራት ላሉት ቅዱሳን ይጸልይላቸዋል። ለታመሙት ይጸልያል። እግዚአብሔር ድንቅና ታምራትን በዚህ ያደርጋል። ሁላችሁም በሆሳና ከተማ ማስዱና ቀበሌ በገና ሜዳ ላይ እንገናኝ። ሰላም ሰላም፣ የተወደዳችሁ ውድ የአኖይንቲንግ ቲቪ ቻናል ቤተሰቦች፣ በመላው ዓለም ያላችሁ፣ በኢትዮጵያ በተለያየ ክፍለ ሀገር ያላችሁ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። ዛሬ አስደናቂ ዜና ይዤላችሁ መጥቻለሁ። በእግዚአብሔር ሰዓትና በእግዚአብሔር ቀጠሮ መሰረት የፊታችን ሰኔ 25 26 እና 27 ታላቅ ክሩሴድ በሆሳና ሰዳማ ከተማ ማስዶና ቀበሌ ላይ በገና ሜዳ ላይ ትልቅ ክሩሴድ ተዘጋጅቶላችኋል። በዚህ ክሩሴድ ላይ በመላው የደቡብ ክልል የምትኖሩ ሰዎች አስቀድማችሁ ልዩ ዝግጅት እንድታደርጉ፣ ምክንያቱም በርካታ ይህን ፕሮግራም የሚከታተሉ ወንድሞችና እህቶች እንዳሉ አውቃለሁ። እግዚአብሔር መርገምን የሚሰብርበት፣ ብዙ ሰዎች ከስራት የሚፈቱበት፣ ብዙ ሰዎች የሚፈወሱበት፣ ከእግዚአብሔር በሚመጣ የትንቢት ቃል የሚጽናኑበት አስደናቂ ፕሮግራም በዛ ይዘጋጃል። ስለዚህ በዚህ ቀን አርብ፣ ቅዳሜ፣ እሁድ ይህንን ልዩ ፕሮግራም ሁላችሁም ተዘጋጅታችሁ የጸለያችሁ እንድትጠብቁ፣ በዚህ ፕሮግራም ለምድራችን ለከተማችን እንዲሁም ደግሞ አሁን ለሚዘጋጅበት አካባቢ እግዚአብሔር አምላክ እጁን የሚዘረጋበት የጨለማ ኃይል የሚሰበርበት ብዙ በጨለማ መንግስት ላይ ኪሳራ የሚመጣበት ብዙ ሺህ ወንድና ሴት ልጆች የሚፈቱበት ልዩ ፕሮግራም በዚህ ፕሮግራም በጠቀስኩላችሁ ከተማና አካባቢ ያላችሁ በደቡብ በጣም ብዙ እግዚአብሔርን ነገር በዚህ መታችሁም የተካፈላችሁ እንዳላችሁ አውቃለሁ። ይሄ ልዩ ፕሮግራም በዚህ ፕሮግራም ማንንም አይቀር እግዚአብሔር የሚመጡትና እግራቸው በሜዳው ላይ የሚያርፈውን ሁሉ እግዚአብሔር አምላክ እፈታለሁ፣ ተአምራት አደርጋለሁ። በዚህ ጉዳይ ስጸልይ ቆይቼ ይሄንን መልእክት ይዘው በመጡና ለምድራቸው በረከት እንዲሆን መልእክት ይዘው በመጡ ሰዎች አማካኝነት በእግዚአብሔር ፊት ስጸልይ ቆይቼ አሁን ወስኜ ይሄን ፕሮግራም በዛ ከተማ ውስጥ አዘጋጃለሁ። ስለዚህ ሁላችሁም በምስራቅ፣ በደቡብ፣ በሰሜን፣ በምዕራብ ያላችሁ ሁላችሁንም በዚህ ፕሮግራም ላይ ጋብዣችኋለሁ። እየጸለያችሁ ቆዩ። እንኳን ደስ አላችሁ። በሆሳና አካባቢ ያላችሁ፣ በደቡብ አካባቢ ያላችሁ እንዲሁም በጠቀስኩላችሁ ከተማ ያላችሁ ሰዎች ቅዱሳን ከዛ ድረስ መጥተው ከዚህ ከኔ በኋላ አካባቢውን ስም እየጠቀሱ ይነግሯችኋል። በደንብ ተዘጋጁ። እግዚአብሔር አምላክ ድንቅ ነገር ያደርጋል። መርገም ይሰብራል። ብዙ ሰዎች እግዚአብሔር አምላክ ሲፈታ ይቻል ለምድሪ ቱ አዲስ አየር እግዚአብሔር አምላክ የሚያደርግበት ልዩ ፕሮግራም ጋብዣችኋለሁ። ጌታ ይባርካችሁ። እስከዛው ድረስ ይህንን ፕሮግራም እየተከታተላችሁ ለብዙዎች እየነገራችሁ እንዲጸልዩ እያደረጋችሁ ቆዩ። መልካም ቆይታ ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራም ጋር። ጋድ ብሌስ ዩ። ተባረኩ። ስሜ ታምራት ጋለቶ ይባላለሁ። የመጣሁት ከሃዲያ ዞን በሰዳማ ማስዱና ቀበሌ ነው የመጣሁት። አገልግሎት ድርሻዬ በቤተ ክርስቲያኒቱ የቤተ ክርስቲያኑ ጻፊ ነኝ። በቤተ ክርስቲያኑ ዙሪያ በተዘጋጀ ኮንፈረንስ በዘመኑ እግዚአብሔር ቀብተው ካስነሳቸው ነቢያቶች አንዱ በሆነ በነቢይ ደረሰ ላቀው አማካይነት ከተለያየ አካባቢ ለሚመጣ ህብረተሰብ ቀንበር የሚሰበርበት፣ ቋጠሮ የሚፈታበት፣ ለትውልዱ ታድሶ የሚሆንበት ፕሮግራም ስለሆነ ፕሮግራሙን ከሆሳና፣ ከጃጁራ፣ ከአመሽቾ፣ ከግንብቹ፣ ከዶዮገና፣ ከዱራሜ በተለያየ አካባቢ የምትገኙ የፕሮግራሙ
ታዳሚዎች እንድትሆኑ እየጋበዝናችሁ ከሰኔ 25 26 27 በተዘጋጀ ኮንፈረንስ ላይ እንድትገኙ እንጋብዛችኋለን። ቸርች ቁጥር 1 ቃለ ህይወት ቤተክርስቲያን ሰዳማ። ሰላም የአኖይንቲንግ ቲቪ ተከታታዮች በውጭም በአገሬ ውስጥ የምትከታተሉ ሁሉ ከሰኔ 25 እስከ 27 በሚደረገው በሀዲያ ዞን በሌሞ ወረዳ በማስቱና ቀበሌ በቁጥር 1 ማርዱንቾ ቃለ ህይወት አጥቢያ ቤተክርስቲያን በገና ሜዳ ላይ በሚደረገው ኮንፈረንስ ላይ ፕሮግራሙን እንድትካፈሉ ሲንጋብዛችሁ በሆሳና ያላችሁ በጃጁራ በአማሽቾ በግንብቹ በአንገጫ በፉንጦ በዳምቦያ በዱራሜ በሀደሮ በሙዱላ በሽንሽቾ በጡንጦ ከዛም አልፎ ወደ ወለይታ አራካ ቦምቤ የምትገኙ በዚህ ፕሮግራም ላይ የእግዚአብሔር ሰው ነቢይ ድረሳ ተጠቅሞ በሚያስተላልፎ አግልግሎት ላይ እግዚአብሔር ለምድሪቱ መፈታትን በረከትን ለትውድ ታድሶን መነቃቃትን የሚያደርግ የእግዚአብሔር ጉብኝትና የእግዚአብሔር እጅ እንድታዩ እንጋብዛችኋለን። ቁጥር 1 ማርዱንቾ አለወት አጥቢያ ቤተክርስቲያን። ስሜ አቶ ተካ ለላጎ ይባላል። ከቁጥር 1 ማርዱንቾ ቃለ ህይወት ቤተክርስቲያን ከአባቶች ጽፈት ቤት እናም እግዚአብሔር ለህዝቡ ያዘጋጀውን ማዕድ እንድትካፈሉ ጥሪውን እናስተላልፋለን። እግዚአብሔር በዛን ቀን ታላቅ የሆነውን ኢየሱስን ክንድ እንዲያሳይ ከነቢዩ ከደረሰ በኩል እግዚአብሔር ለምድራችን ለሀገራችን ለአጥቢያችንም ደግሞ እግዚአብሔር ኢየሱስ የሆነውን ቃል እንድናገር እየጸለይን የጠበቅነው ስለሆነ በዛን ቀን እግዚአብሔር ባላችሁበት በአናይን ቲቪ ቻናል የምትከታተሉት ሁላችሁም በዛን ቀን ጋብዘናችኋል። አቶ ሙልጌታ ዲዳ በእግዚአብሔር ሰው በነቢይ ደረሰ ላቀው በሚደረገው ፕሮግራም ላይ ከተለያዩ አካባቢዎችና ከተለያዩ ዞኖች እንዲሁም ከጉራጌ ዞን ወለይታ ከምባታ ሀዲያ አጠቃላይ የእግዚአብሔርን ቃል ተካፋዮች እንድትሆኑ እየጋበዝን ቁጥር 1 ማርዱንቾ ቃለ ህይወት ቤተክርስቲያን እግዚአብሔር መጎበኛትን ይጎበኛል በሚለው ርዕስ ላይ ተሞርኪዞ በጸሎት ላይ ሆኖ ይህንን ፕሮግራም ስላዘጋጀ ከየአካባቢያችሁ ሁሉ መጣችሁ የእግዚአብሔርን ጉብኝት እንድትካፈሉ እንጋብዛችኋለን። ሱም ታምራት ጋለቶ የመመውም አንካ ኮሎ ነዋርሞክ አዲይ ዞኒንስ ለሞረዲንስ ሳዳማ ማስዱን ቀበሌንስ ሳዳማ ማስዱን ቀበሌን ጥቅሉት በይ ማርዱንቾ ቃለ ህይወት ቤተክርስቲያንን ሸረድ ቤተክርስቲያን ኪታባንቻ አዋዶም ኪድዋርምክ መሽካይ ዶልን ዋለባኪሱክ ነቢያቲንስ መትያኮክ ነቢይ ደረሰ ላቀው አመዲንሴነት ኪድዋልሙክ ሰኔ ለሚይንሴ ኦንቲንሴ ለሚይ ለመሪ አፌቤ ኤቤተክርስቲያን ጉዲሳንቾምነ ካሎደቀየን ጉዱ ፕሮግራማን ወይ ኮንፈረንስ አነን አነን ያኮክ ሶረም ከሲንሰም ዋውንጥምን እገተቃ ዶዮገኒን ዱራሜን አንጋጪን ኡንጦይንስ ኤኩሉሌሰን ወለይቲን ሶዶይንስ ሙዱሊንስ አምባሪንስ ጃዌይ ጃጁሪ ግምብቺንስ ሙልከኒንስም ዮንተከሚናዳብ ሂንጭተቃ ከፕሮግራም በጣማን ከቀውይ ባላነ አሸራኳያሚ ጎሎ አፌቤ ጃባሪን ዋስ ኡን ጣካም አነነነን ካራቶን ዮክ ሚናዳብ ክትራሞይሲን ዋውን ጣካም ኡሊ ቡጦ ዱንች ኪኦይሲን ዋውን ጣካም ጃብ ከረሙማን ትራሞይሲን ዋውን ጣካም ቀሪሞይ ዋመጨሱ ኩየም ጎግፈታ አኮ ቀሪሞይ ጣበነን ታከአ ጥጋግሄ ኢሲም ጣኖይሲን ዋውን ጣካማን ይሁብክን ወየሸን ታኩሚናዳብ ወይ ጋበዘን ታኩሚናዳብ ሆሳካም በይሳ ዋተቃ ፕሮግራም በጣማን ይካኮን ዋሱሚቲ ሲንሶም ሰኔ 25 እስከ 27 በገና meda makrat aikhalim gambis gishin gakada dona itasa malalasa malalasa gambis gishin gakada dona itasa